አሸዋ በማስመሰል የኮንትሮባንድ ቦንዳ የደበቁ ሁለት ተጠርጣሪዎች በህብረተሰቡ ጥቁማ ማሰጭነት በቁጥጥር ስር ዋሉ ሳጅን ጤናው ፈጠነ ዝርዝር አለው በአዲስ ከተማ ክፍለ ከተማ ወረዳ 13 ልዩ ቦታው እያሱ ጸበል እየተባለ በሚጠራው አካባቢ 51 ኮንትሮባንድ ቦንዳ በመኖሪያ ግቢያቸው ውስጥ ደብቆ የተገኙ ሁለት ተጠርጣሪዎች በህብረተሰቡ ጥቆማ ሰጪነት በአዲስ አበባ ፖሊስ ና በኢትዮጵያ ፌዴራል ፖሊስ አባላት ክትትል ከነ ንብረቱ በቁጥጥር ስር ውለው ምርመራ እየተጠራባቸው እንደሚገኝ በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የሙስና ገቢዎች ና ሸማቾች ወንጀል መርማሪ ዋና ሳጅን ታረቀኝ ኪዳን ገልጸዋል ወንጀል ዝርዝሩ ከሸዋጋ ተቀላቀሉና ተቀ የመጣውን የሀምሳ አንድ ፍሬ ቦንዳ ተቀብሮ ከነበረበት አሸዋ በማውጣት አስተካክሎ እያስቀመጡ እያሉ ነው ተጠርጣሪዎች የተያዙት ተሳትፎ ያላቸው ተጠርጣሪዎች ሁለት ናቸው የተያዘው አምሳ አንድ ቦንዳ ኮንትሮባንድ ለጉምሩክ ገቢ አድርገናል ያ ጉምሩክ ገቢ አድርገን ቀረጥና ታክስ እንድሰራ ና ያ ምርመራ መዝገባችን ውሳኔ እንዲያገኝ ወደዛ ገቢ የማድረግ ስራ ሰርተናል ምርመራ መዝገቡም ደግሞ በሂደት ላይ ነው የሚገኘው የተለያዩ ማስረጃዎች ለማሟላት እየተሯሯጥን ያለ ነው በኮንትሮባንድ መልኩ ወደ ሀገር ውስጥ የሚገቡ ነገሮች በሀገር ኢኮኖሚ ላይ ና በህጋዊ ነጋዴው ላይ የሚያስከትሉት ጉዳት ቀላል የማይባል ስለሆነ ህብረተሰቡ ይህን ተገንዝቦ ህገወጥ ድርጊትን ከመከላከል አኳያ ትኩረት መስጠትና ትክክለኛ መረጃ ለፖሊስ ማድረስ እንዳለበት መርማሪው ገልጸዋል በተለያየ ዘዴዎች በመጠቀም ወንጀል ድርጊቱን ልፈጽሙ ስለምችሉ ይህንን ህብረተሰብ በመገዘብ አጠራጣሪ ነገሮች ሲገጥማቸው ና ወደ አቅራቢያቸው ወደሚገኙት የጸጥታ አካላት በመህድ አስፈላጊ ና መረጃ በመስጠት የተለመዱ ትብብራቸውን እንዲያደርጉ ነው ጥሬን የሚያቀርቡ